በተጀመረው የ2014 የትምህርት ዘመን አዲሱ ሥርዓተ ትምህርት በተመረጡ 11 የሁለተኛ ደረጃና 44 የአንደኛ ደረጃ ትምህርት ቤቶች በሙከራ ትግበራ ላይ መሆኑን የአዲስ አበባ ትምህርት ቢሮ ኃላፊው አቶ ዘላለም ሙላት ተናግረዋል። በ2015 የትምህርት ዘመን በሁሉም ትምህርት ቤቶች ለመተግበር ዝግጅት እየተደረገ ስለመሆኑም ገልጸዋል። አንደኛ ደረጃ ላይ በራሳችን አቅም ያዘጋጀነው ስለሆነ የቫሊዴሽን ማለፍ የሚገባንን መስመሮች ሁሉ አልፈን ማቹሪቲ ሌቭሉን ጠብቆ ወደ ተማሪዎች እንዲደርስ አድርገናል። አንደኛ ደረጃ፣ ሁለተኛ ደረጃ በነባሩ ነው እንግዲህ ጀመርነው። እስካሁን ድረስ ትምህርት ሚኒስቴር አላከም። በላከ ሰዓት ግን ወደ ሙከራ ተግበራው እንሄዳለን። እንግዲህ በሙከራ ተግበራው የሚጠበቀው ዋና ትልቁ ስራ አንደኛ የተዘጋጀው ትምህርት ይዘት ለተማሪዎች በአግባቡ ማድረስ ነው። ሁለተኛ ደግሞ ምን ለውጦች ይዞ መጥተዋል፣ ምን መሻሻል አለበት፣ ለቀጣይ ወደ ሙሉ ትግበራ 2015 እንገባለን ብለን እንጠብቃለን እና ለዛ መሰረት የሚጥል መደላድል የሚሆን ስራ በእነዚህ 55 ትምህርት ቤቶች ውስጥ ይሰራል። ቅድመ ዝግጅቱ ተጠናቋል ማለት ነው። መምህራን፣ ርዕሳነ መምህራን ስራ ውስጥ ገብተዋል። ይህንን እየተከታተሉ እያጠናከሩ እየሄዱ በአግባቡ የሚገቡትን ግብዓቶች እያሟሉ ወደ ሙሉ ትግበራ ላይ ማድረስ የሚችልንን አሰራር ስርዓት ነው የዘረጋ ነው። ይሄ በጥሩ ሁኔታ እየሄደ ያለበት ሁኔታ አለ ማለት ነው። የ2013 የትምህርት ዘመን ኮቪድ-19ን በመከላከል ውጤታማ ስራ ለማከናወንና መጠነ ማቋረጥን ለመቀነስ የተሰራበት መሆኑን ያስታወሱት አቶ ዘላለም ለቀጣይም ውጤታማ ስራን ለማከናወን ሁሉም ባለድርሻ አካላት እንዲረባረቡ ጠይቀዋል። ለትምህርት ማህበረሰቡ ተማሪ ውጤት ልናመጣ የምንችለው የሁሉም አካል ርብርብ ስለሆነ ዛሬ ጉባኤያችን ላይ ያሉ ባለድርሻ አካላቶች ሁሉ ኖረዋል። ነገር ግን በአንድ መድረክ የሁሉንም ተማሪ ወላጅ፣ የሁሉንም ባለድርሻ አካላት ማግኘት አንችልም። ይህንን ለሚሰሙ አካላቶች ሁሉም ወደ ትምህርታቸው ትኩረታቸው ወደ ትምህርት እንዲሆን፣ በተለይ ወላጆች ልጆቻቸው ምን እንደሰሩ ምን እንደተማሩ ከጊዜ ወደ ጊዜ የሚያሳዩት የትምህርት ለውጥ የባህሪ ለውጥ እየተከታተሉ ከትምህርት ቤቱ ማህበረሰብ ጋር አብሮ የመቆም አብሮ የመስራት ከጎናችን እንዲቆሙ እንዲሰልፉ ጥሬን አስተላልፋለሁ። የተጀመረውን አዲስ ምዕራፍ ውጤታማነት ለማረጋገጥ በእውቀት የጎለበተ ማህበረሰብ መፍጠር ወሳኝ ነው ያሉት ደግሞ የአዲስ አበባ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው ዣንጥራር አባይ ናቸው። ብልጽግናን ለማረጋገጥ በትምህርት ዘርፍ ላይ መዋለ ንዋይን ማፍሰስ ደግሞ መሰረታዊ ተግባር ሊሆን ይገባል ብለዋል። የከተማ አስተዳደራችን ብልጽግና ሊረጋገጥ የሚችል ከሆነ በትምህርት ሴክተሩ ኢንቨስት ማድረግ ላፍታም የማይዘነጋው መሰረታዊ ስራ ተደርጎ ተወስዷል። በትውልድ ለውጥ ላይ የሚደረግ የሀብት ምደባና ወጪ ከየትኛውም ስራና ወጪ ጋር የሚነጻጸር አይደለም። በመሆኑም ትናንት የሞከርናቸው በጎ ውጤቶች የታየባቸው ስራዎቻችን በማጠናከር ለቀጣዮቹ ዓመታት ለትምህርት የምንሰጠው ትኩረት ተጠናክሮ ይቀጥላል። አዲሱ ሥርዓተ ትምህርት የትምህርት ጥራትን ታሳቢ ያደረገና ግብረገብን፣ ሀገር በቀል እውቀትን፣ ሙያና የቀለም ትምህርትን፣ ቴክኖሎጂ፣ ምርትና ተግባርን፣ ጥናትና ምርምርን እንዲሁም የመንገድ ደህንነትንና ሌሎች ትምህርቶችን ያካተተ መሆኑን ጠቅሶ የዘገበው ኢዜአ ነው።